በዛ ወርቅ መሸሻ ባላለው የያኔት ሊያና ጤና ሳይንስ ኮሌጅ ዲን ነኝ። ያኔት ሊያና ጤና ሳይንስ ኮሌጅ በስድስት ፕሮግራሞች በሁለት የማስተርስ ፕሮግራሞች እና በአራት የአንደርግራጁዌት ፕሮግራሞች ባለፈው አመት ማስተማር የጀመረ አዲስ ኮሌጅ ነው። ኮሌጁ የሰለጠነ ሰው ኃይል እጥረት በሀገሪቱም በአካባቢውም እጥረት ባለባቸው ፊልዶች በአንስቴዚያ፣ በራዲዮሎጂ፣ በክሊኒካል ፋርማሲ እና በሜዲካል ላብራቶሪ ቴክኖሎጂ በመጀመሪያ ዲግሪ፣ በማስተርስ ፕሮግራም ደግሞ በህብረተሰብ ጤና፣ በሄልስ ሰርቪስ ማኔጅመንት እና በሪፕሮዳክቲቭ ሄልስ ነው ስራ የጀመረው። ወደፊት ደግሞ ሌሎች ተጨማሪ ፕሮግራሞችን የሚያስብ ነው። ኮሌጁ በሊያና ሄልዝ ኬር ፒኤልሲ የፕራይቬት ካምፓኒ ነው። የዚህ ካምፓኒ ካሉት 9 የቢዝነስ ዩኒቶች ውስጥ አንደኛው ቢዝነስ ዩኒት ነው። ዶክተር ግርማ አባቢ ይባላሉ የካምፓኒው ዋና ስራ አስፈጻሚና መስራች። መጀመሪያ እሳቸው ጠቅላላ ሐኪም ነበሩ። ከዛ በኋላ በጠቅላላ ሐኪምነታቸው እንደማንኛውም የጠቅላላ ሐኪም በሲዳማ ክልል አንድ የገጠር ሆስፒታል ውስጥ ይሰሩ ነበረ። ከዛ በኋላ በሰብ ስፔሻሊቲ በፓቶሎጂስት ሆኑ። ፓቶሎጂስት ማለት የስነ ደዌ ስፔሻሊስት ናቸው። ከዛ በኋላ ነው መጀመሪያ ያኔትን በክሊኒክ ደረጃ የጀመሩት እና ከዛ በኋላ የካምፓኒውን ተመሰረተ። እንግዲህ በአጠቃላይ ክሊኒኩ እና ካምፓኒው አሁን እድሜው 9 ዓመት ነው። በዚህ ጊዜ ውስጥ ከ9 የሚበልጡ ቢዝነስ ተቋማትን አፍርተዋል። ያኔት ሊያና ጤና ሳይንስ ኮሌጅን ጨምሮ ሌሎች 9 የሚሆኑ ቢዝነስ ዩኒቶች አሏቸው። ሲጀመር 9 የጤና ባለሙያዎች ነበሩ የመጀመሪያውን ክሊኒክ ሲጀምሩ። ስለዚህ በጣም በትንሽ ሰው ኃይል በትንሽ ደረጃ የተጀመረ ተቋም ነው። በዛ መሀል የስታፉ ተባብሮ ከዛ ውጭ ደግሞ ስቴክሆልደርስ በሚያደርጉት እርዳታም ጭምር ሌሎች ትልቅ ነገሮችን ማሰብ ተጀመረ። በዛ መሰረት ሌሎች ተጨማሪ ፋሲሊቲዎችን መክፈት ታሰበ እና እንደዚህ አይነት የሊያና ሄልዝ ኬር ፕሮግራሞችን አዳዲስ ፕሮግራሞችን ሲያስብ አንድ የሚከተለው መርህ አለ። ያልተደረሱ ያልተሰሩ ኤሪያዎች ላይ የመስራት ፍላጎት ስለነበረ በኢትዮጵያ የመጀመሪያ የሆነው የድንገተኛ ሕክምና መስጫ ተቋም በሐዋሳ የተከፈተው በያኔት ብቻ ነው። ያኔት የድንገተኛ አደጋዎችና የቀዶ ሕክምና ስፔሻላይዝ ሴንተር በሀገራችን የመጀመሪያ ተቋም ነው። ስለዚህ ሌሎችም ተቋማት ከዚህ በፊት ያልተሞከሩ በብዛት ያልተሰራባቸው ኤሪያዎች ላይ ስለሚሰራ ውጤታማ መሆን ችለው ነበረ። ዶክተር ግርማ አባቢ ኮሚኒኬቲቭ ናቸው። በባህሪያቸው ጥሩ አቲቲዩድ ያላቸው ናቸው። ሰዎችን በእኩል አይን ያያሉ። ሌላው ግን ትልቁ እንትናቸው ቪዥነሪ ናቸው። ቪዥናቸው የካምፓኒው ቪዥን በ2026 በምስራቅ አፍሪካ ተመራጭ የሆነ የሄልዝ ሰርቪስ ሰጪ ተቋም ለመመስረት ያለሙ ናቸው። ስለዚህ ርቀው የሚያስቡ ስለሆነ ታርጌታቸውን ይመታሉ። ከዛ ውጪ ከቢዝነሱ ባሻገር አካባቢው ፐብሊኩ ሰርቪስ ያገኝ ብለው የሚነሱ ሰው ናቸው። አካባቢው ላይ ይሄ ሰርቪስ የለም፣ ስለዚህ ይሄን ሰርቪስ አቬል አድርገን አት ሴም ታይም ደግሞ ከቢዝነሱ እኛም ተጠቃሚ እንሆናለን ብለው ስለሚያስቡ አዳዲስ የሌሉ ፕሮግራሞችን ስለሚጀምሩ በዛ መልኩ ነው እዚህ ከፍታ ላይ የደረሱት። እንግዲህ ትልቅ ተቋም ሲሰራ የፋይናንስ ተቋማት ያስፈልጋሉ። የእነሱ ስቴክ አለበት። እንደ ማንኛውም ተቋም ዳሽን ባንክ ያኔት ሊያና ጤና ሳይንስ ኮሌጅም እንደ ኮሌጅ
ሊያና ሄልስኬር ፒኤልሲም እንደ ፒኤልሲ ከዳሽን ባንክ ጋር በጣም በርካታ የሚሰራቸው ስራዎች አሉ። ሰራተኛን የሚመለከቱ አንዳንድ ጥቅማ ጥቅሞች ጨምሮ ሌሎች የኢንቨስትመንት ስራዎች ላይ ዳሽን ባንክ ተሳትፎ ነበረው። ከዚህ በኋላም ሌሎች የማስፋፊያ ስራዎች እየታሰቡ ስለሆነ ትልልቅ ህንፃዎች ግንባታዎች ስለሚገነቡ ዳሽን ባንክ ያንን ሊያግዘን ዳሽን ባንክ ጋር የፓርትነርሺፕ ስራ ተጀምሯል። ስለዚህ የዳሽን ባንክ አስተዋጽኦ ለካምፓኒው እድገት በጣም ትልቅ ነበረ ማለት ነው። በፋይናንስ ረገድ እንደ ሌሎቹ የፋይናንስ ተቋማት ሁሉ ዳሽን ባንክ ያግዘን ስለነበረ ዳሽን ባንክን ማመስገን እንፈልጋለን። ከዛ ውጪ ደግሞ ኮሌጃችን ያኔት ሊያና ጤና ሳይንስ ኮሌጅ በቅርቡ ከሚከፍታቸው አዳዲስ የማስተርስ እና የመጀመሪያ ዲግሪ ፕሮግራሞች በተጨማሪ በፒኤችዲ እና በሕክምና ዶክተሬት የሙያ ዘርፎች ጭምር ስራ የምንሰራ መሆኑን ማሳወቅ እፈልጋለሁ። ከዛ ውጪ ከውጭ ሀገር ዩኒቨርሲቲዎች እና የውጭ ሀገር ካምፓኒዎች ጋር በፓርትነርሺፕ እየሰራን እንገኛለን። ካምፓኒው በተለያዩ የኢንተርናሽናል ትልልቅ ካምፓኒዎች የምክር አገልግሎት ያገኛል። ከስታንፎርድ ሲድ የምክር አገልግሎት ያገኛል። በጣም በርካታ የሰው ኃይል አድቫይዘሮች አሉን፣ የቴክኖሎጂ አድቫይዘሮች አሉን፣ የቢዝነስ አድቫይዘሮች አሉን። ስለዚህ እነኝን ሁሉ ተጠቅመን የተሻለ ቦታ ላይ ለመድረስ እንፈልጋለን። ሌላው ግን በጣም ማስተላለፍ የምፈልገው ነገር በከፍተኛ የትምህርት ተቋም ደረጃ ለግል የከፍተኛ ትምህርት ተቋማት የተሰጠ መጥፎ ስም ነበረ። ስለዚህ ሰዎች ይመዘገባሉ፣ ይከፍላሉ፣ ይመረቃሉ። ይሄ አይነት አሰራር ስለነበረ ያንን ለማስቀረት ነው ቆርጠን የተነሳ ነው። እኛ በትምህርት ጥራት ላይ ምንም ላለመደራደር ነው የተነሳ ነው። በመስፈርት ሰዎች እንዲገቡ እናደርጋለን፣ ትምህርታቸው እንዲከታተሉ እናደርጋለን። ፕሮቦት ያደረጉ ሰዎች ወደሚቀጥለው ደረጃ እንዲሄዱ እናደርጋለን። በዚህ መሰረት ትምህርት ቤታችን በጣም ተመራጭ የሆነ ስለሆነ ወደፊትም በዚሁ ስለምንቀጥል መማር የሚፈልጉ ሰዎች እኛን ኮሌጅ እንዲመርጡ ጥሪ አስተላልፋለሁ።